እንኳን ደህና መጣ ኤልያስ። እንኳን ደህና ቆየሽኝ ሀና። ጠብቀው አብዮት ያደረገው ስልጣን ይይዛል። እየተካሽ ነው የምትሄጂው፣ መንግስትን እያነሳሽ መንግስት እየፈጠርሽ ነው የምትሄጂው። ምን አይነት መንግስት ነው የምንፈጥረው? ህዝባዊ መንግስት፣ ለህዝቡ የሚታመን ህዝብ የሚወደው። ጀመርነው ስንጀምር ጃንዋሪ ፈርስት ነው የጀመርነው። ጃንዋሪ ፈርስት ላይ አማሮች ደራ ላይ ብዙ የተጨፈጨፉ ነበር የነበረው። ኦልሞስት 120 ሰው ተጨፍጭፎ ነበር። በዛ ምክንያት ስቴት ስፖንሰር አማራ ጀነሳይድ እና አማራ ጀነሳይድ የሚባል ሃሽታግ ተጠቅመናል። ከዛ ወዲያ ያ የተደረግነው ጃንዋሪ ፈርስት ነው። ኦልሞስት ጋር አንዱ አንዱን ይቀጥራል፣ የንግዱ መስተጋብር ያደርጋል ምናምና አማራነት በሌላም ክልል ፓወርፉል የሆነ ኢንቲቲ ለማስተላለፍ እንፈልገው ከምን ጊዜውም በላይ አማራ ትልቅ ቦታ ነው ሄዱ። በቅርቡም ይፈትፋሉ ልጆች አሉ። ከተፈቱ በኋላ ውጭ በድርድር ተፈቱ ይባላል። ከተፈቱ በኋላ ምን ይደረጋል? አሩ ማድረግ እነዛ ሰዎች ስልክ እየደወሉ ፋኖች ጋር በቃ እንደራደር የሚባል ነገር ይመጣል ማለት ነው። ብአዴኖች ነው የምላቸው። የብአዴን ክሊኮች በበቂ መልኩ ተሰርቷል ተብሎ ስለታሰበ እንግዲህ በችኮ ላይ አብይ መንግስት ወደዚህ ወደ ሁለተኛው ሙቭ ይገባል። ሰርተንበታል። ሞት ለብአዴን የሚል ካምፔን ነበረን፣ እንቅስቃሴ ወይም ምንድን ነው የሚባለው ሞሽን ነበረን። ያ ተሳክቶ በደንብ የብአዴንን ጠል የሆነ ትውልድ፣ ጠል የሆነ አርሶ አደር፣ ጠል የሆነ ወጣት፣ ጠል የሆነ ፋኖ ተፈጥሯል ማለት ነው። ስለ አማራ በሚሞትባት ኢስት አፍሪካ ሌሎች ጦርነት ለምን ተዋጉ ብዬ አላዝም። አንዳንዴ እሳቱ የጋራ ስለሆነ ሁሉም ሰው መሞቁ ጥሩ ነው፣ ሰላምም ያመጣል። ባይዘው ድርጋ ማለት ነው። ኦኬ ሶ ለእኔ ህዝባዊ ማድረጉ በጣም ግዴታ ነው። ሶ ወደ ህዝብ ማምጣት ያስፈልጋል። ትግሉን ሞሮፍ ህዝቡ ባለቤት እንዲሆን ጠንክረን መስራት አለብን። ነሳት የፈለገን ህዝብ እንዴት ማቆየት ይቻላል? እስኪዘጋጅ ያ ምንድን ነው አየሽ፣ ከትግራይ በኩል አሁንም ቢሆን በወልቃይትና በራያ ጉዳይ ልባችን አላረፈም፣ እንቅስቃሴዎች አሉ ሁሌም። ስለዚህ አዲስ አበባ ወደ አማራ ክልል መሰብሰብ አለበት። ቢኮዝ ያው ስለ ርስት ስለተወራ እንደ ኢትዮጵያ እያወራን አይደለም። እንደ ኢትዮጵያ እንዳናወራ ሌላ ከጀርባ ተንኮል እየተሰራ ስለሆነ የግዴታ እንግዲህ ወደ ሀቅ እየሄደ ነው። የኔ ነው ብሎ ሰው ሲመጣ እኔ አዲስ አበባ የአዲስ አበባ ነች አለ። አዲስ አበባ የምለው ህዝቡ 65% የኔ ህዝብ ነው፣ ታሪኩ የኔ ነው ያለበት። አማራው ያላግባብ ቁጥሩ በመቀነሱ ምክንያት ለደረሰበት ጫና የበጀት ድጎማ መደረግ አለበት። መተከልና ራያ እንደ መካ እንደ ኢየሩሳሌም የምናያቸው አካባቢዎች ናቸው። ለእምነት ተከታዮች ሬሌቫንሳቸው መካ ለእስልምና እምነት ተከታዩ ከፍተኛ ነው። ሬሌቫንሱ ምድራዊ ገነቱ ነው። ለክርስትና ተከታዩ ደግሞ ኢየሩሳሌም ምድራዊ ገነቱ ነው። ከየትኛውም ቦታ በላይ አብልጦ የሚያቸው ቦታዎች ናቸው ለአማኞች። ለአማራው ወልቃይት ራያ የዛን አይነት ሬሌቫንስ አላቸው፣ መተከልና ድራን ጨምሮ። እነዚህ አራት ቦታዎች ለእኛ አማራነት የተዋረደበት፣ አማራነት የተሰበረበት ቦታ ነው። አማራነትን አቁመን ማስኬድ ካለብን እነዚህ ቦታዎች ላይ ያለን ስብራት ማከም አለብን። ወልቃይት ላሳየም በእኛም በኩል ስራ አልተሰራም እና እነዚህ አካባቢዎች እንደ ጥያቄ ዋና አማራ ይሄ አካባቢ አራት ነገሮችን ይፈልጋል። ካሳ ይፈልጋል። ሮድማፕ ብቻ ሳይሆን የትግል ዶክመንትም አለን። አንድ አምስት ዶክመንቶች አሉ። የዋለልኝን ጽሁፍ የብሔር ጭቆና የሚለውን በደንብ ዲባንክ የተደረገበትም እንደዚሁ አማራን የጨቆነው የዜጋ ፖለቲካ በሚልም አለ እና ብዙ ዶክመንቶች አሉት። አደረጃጀቱ ኤኒዌይስ ወደ ሀሳቤ ልግባ። አይ ቲንክ ስዩም እኔ የብልጽግና አሁን ላይ ያለውን የአማራ ትግል በአንድ መስመር ለማሰለፍ የታሰበ ዝግጅት ተደርጓል። በመውደቅ ላይ ያለው የአብይ አህመድ አስተዳደር ግብአተ መሬትን ለማፋጠን በተበታተነ መንገድ መታገሉ ውጤታማ የማያደርግ በመሆኑ መሬት ላይ ያለው የአማራ ትግል አንድነት በዳያስፖራ ለመድገም የተቀናጀ ትግል ለማድረግ ጥሪ አድርገናል። በስብሰባው በአሜሪካ፣ በአውሮፓ ብሎም በአውስትሬሊያ ያሉ የአማራ በዛ ነው። ጀነራል አሳምነው ጽጌ በተናገረው መዝጋት እንችላለን ማለት ነው። ጀነራል አሳምነው ጽጌ በዚህ ጉዳይ ላይ አንድ መልእክት አስተላልፏል። እሱን ፕሌይ ቢደረግ ደስ ይለኛል። ብዙ ተቃውሞ አጋጥሞታል። ይሄ አሁን ያሳምነው ጽጌ የፈጠረው ብሔርተኝነት መጠነኛም ቢሆን ናሽናል ፕሮጀክት ያለው